ከኢትዮጵያ ውጭ ለሶማሌ ሞቴ የለም። ጠቅላዩና የወታደሩ 70 ኪሎ ሜትር ጉዞ። ልክ የዛሬ 6 ዓመት አካባቢ ጠቅላይ ሚኒስትር አብይ አህመድ የቀጠናው ተስፋ ነበሩ። የኖቤል ተሸላሚ ካደረጋቸው ጉዳይ ውስጥም የቀጠናው ሰላም አንዱ ነበር። ከ20 ዓመታት በኋላ ኢትዮጵያና ኤርትራን ማገናኘታቸው በቀጠና የኢትዮጵያ ሚና ከፍ ከማድረጉም በላይ የጠቅላይ ሚኒስትሩንም ስም በዓለም አቀፍ ሚዲያዎች አጉልቶ ያሳየ አስገራሚ ክስተት ነበር። በአጭር ጊዜ ውስጥ ዝናም አትርፈው ነበር። ችግሩ በተወደሱበት ልብ ሲወቀሱ አልዘገዩም። ትናንትና በሰላም መሪነት የተወደሱትን ያክል ዛሬ በሰላም ጠንቅነት እየተወቀሱ መሆናቸውን የዓለም አቀፍ መገናኛ ብዙሃንን ዘገባ ለሚመለከት ሰው አዲስ አይደለም። ከዘ ጋርዲያን እስከ ዘ ኢኮኖሚስት እንዲሁም እስከ ሮይተርስ በጠቅላይ ሚኒስትሩ ትናንትና ዛሬ ዙሪያ ጥብቅ ዘገባዎችን ማውጣታቸው ይታወቃል። የዘገባውን ወቅታዊ ይዘት ከማየታችን በፊት ወደ ኋላ እንመለስ። ወደ ኋላ ስንመለስ የምናገኘው ዘገባ የጠቅላዩን መልካም ጎን የሚያሳይ ነው። ጠቅላዩ የተናገሩትን አልተገበሩም እንጂ እንደ እርሳቸው እድለኛ ምን ያልነበረም። በአገር ውስጥም በቀጠናውም በአጭር ጊዜ ውስጥ ነበር ተቀባይነትን ያገኙት። ያገኙትን እድል ግን በአግባቡ ተጠቅመዋል ለማለት አስችልም። ኢትዮጵያን በሁሉም ዘርፍ በታሪኳ የተፈተነችው በእሳቸው የአመራርነት ዘመን መሆኑ በርካቶችን ያስማማል። ለቀጠናው ሰላም የሆነችውን ያክል እንደ ስጋት የታየችው በእርሳቸው የአመራርነት ዘመን ነው። በተለይም ከሶማሌ ጋር ያለው ፍጥጫ ለመርገብ ለአልሸባብ እንደገና ማንሰራረት ምክንያት በመሆኑ ብዙዎች ኢትዮጵያን ወቃሽ ሆነው ቀጥለዋል። ጠቅላዩ ግን ከጥቂት ወራት በፊት ወይም ለውዝግብ መነሻ ከሆነችው ሶማሌላንድ ጋር ከመፈራረማቸው አንድ ወር አስቀድሞ ማለት ነው እንዲህ ሲሉ ነበር የተናገሩት። ከኢትዮጵያ ውጭ ለሶማሊያ ሰላም የሞተ የለም። ለሶማሊያ ሰላም በሺዎች የሚቆጠሩ ወታደሮችን መስዋዕት ያደረገ የለም። ኢትዮጵያ በፖሊሶቿ ቅድሚያ የምትሰጠው ለጎረቤቶቿ ነው። እንደ አብነትም ከሶማሊያ ውጭ በርካታ ሶማሌዎች በኢትዮጵያ እንደሚኖሩ ገልጸው ባህልና ሌሎች ብዙ ነገሮች እንጋራለን ሲሉ ተደምጠው ነበር። ሶማሊያን የሚያጠፋና የሚያፈራርስ አለያም የሚጎዳ ሐሳብ ኢትዮጵያ ፍጹም እንደሌላትና እንደማይኖራት ተናግረው ነበር። በዚህም የሶማሊያን ሰላም ለማስከበር በሺዎች የሚቆጠሩ ኢትዮጵያ መሞታቸውን አስታውሰው ሕዝቡ ወንድማችን ነው፣ ልማቷ ልማታችን ነው ብለን ስላሰብን ነው ሲሉ ተደምጠው ነበር። ከኢትዮጵያ ውጭ ለሶማሊያ በሺዎች የሚቆጠሩ ወታደሮችን መስዋዕት ያደረገ የለውም ብለው ነበር። ኢትዮጵያ ወታደሮችን አሰልጥና ወደ አገሪቱ መላኳን አያይዘው በመግለጽ ይህን ወርሃ ጥር ላይ ተናግረው ታዲያ ወርሃ ታህሳስ ላይ ቀጠናዊ ውዝግቡ ተፈጥሯል። በኢትዮጵያና በሶማሊያ መካከል ግጭት ሊፈጠር ይችላል የሚሉ ትንታኔዎች መውጣታቸውን ተከትሎ አልሸባብም ሶማሊያን ወግኖ በኢትዮጵያ ላይ ዝቶ ነበር። ይህ ነገር እያደገ መጥቶ የኢትዮጵያ ጦር ከሶማሊያ ይውጣ ተባለ። ይህን ተከትሎ ታዲያ የአልሸባብ አደረጃጀት እንደገና አንሰራራ። በዚህም ቀጠናዊ ስጋቱ ከፍ እያለ መጣና አሁን ያለበት ደረጃ ላይ ደርሷል። አሁንም ወደፊትም ስጋት አለ። በአጠቃላይ የቀጠናውን ስጋት መቀነስ እንጂ ማጥፋት አይቻልም። ለስጋት የሚያበቁ ወታደራዊ እንቅስቃሴዎች አሉ። አንዴ በውጊያ ሌላ ጊዜ ደግሞ በወታደራዊ እንቅስቃሴ የሚገለጹ ተጨባጭ ስጋቶች አሉ። ሀገራት ለራሳቸውም ለጎረቤቶቻቸውም ሰግተው ነው ያሉት። በእስካሁኑ ምልከታ እንደ ኬንያና ኡጋንዳ በጎረቤት ጠብና በአልሸባብ አደረጃጀት በግልጽ የሰጋ የለም። አልሸባብ እንደገና ማንሰራራቱ ይታወቃል። ሽብር ቡድኑ ራሱን እንዲያጠናክር ያደረጉት ሁለት ምክንያቶች እንደሆኑ ይነገራሉ። አንደኛው በኢትዮጵያና በሶማሊያ መካከል የተቀሰቀሰ ውዝግብ ሲሆን፣ ሁለተኛው ደግሞ በሀያላን ሀገራት ጣልቃ ገብነት እንደሆነ ይነገራል። ከሁለቱም ምክንያቶች ለአልሸባብ ማንሰራራት ከፍተኛው ሚና የሚጫወተው ደግሞ የኢትዮጵያና የሶማሊያ ውዝግብ መቀጠል ነው። ይህ ለአልሸባብ የሥራ ዕድል እንደ መፍጠር ተቆጥሮለታል ነው የተባለው። ከዚህ አልሸባብ ዳግም መልሶ የመደራጀት ስጋት ጋር ተያይዞ ታዲያ የሶማሊያ መንግስት ሰላም አስከባሪ ኃይሎች ከአገሪቱ የሚወጡበትን ጊዜ እንዲያራዝሙ መጠየቁ ይታወሳል። በቀጠና ያሉ ጎረቤት ሀገራት አልሸባብ ስልጣን ሊይዝ ይችላል የሚል ስጋት እንዳላቸው ሲዘገብም ቆይቷል። በዚህ ምክንያት የተባበሩት መንግስታት ድርጅት የጸጥታው ምክር ቤትም ሰላም አስከባሪዎችን ያለበቂ ቅድመ ዝግጅት ከሶማሊያ ማስወጣት በአገሪቱ የደህንነት ክፍተት ይፈጥራል ሲል አስጠንቅቆም ነበር። በሶማሊያ የሰላም ማስከበር ተሰማርቶ የሚገኘው የአፍሪካ ህብረት ትራንዚሽን ሚሽን ኢን ሶማሊያ ወይም የአፍሪካ ህብረት የሽግግር ተልዕኮ እንደ አውሮፓውያን አቆጣጠር በ2024 መጨረሻ ቆይታው ይጠናቀቃል። በቅዱ መሰረትም የሰላም አስከባሪ ኃይሎቹ ቀስ በቀስ እየወጡ በፈረንጆቹ 2024 ማብቂያ ላይ ሙሉ በሙሉ ጠቅለው ከሶማሊያ ከወጡ በኋላ የሶማሊያ ጦር ኃላፊነቱን ይረከባል። ይሁን እንጂ የሶማሊያ መንግስት አቅሙ እንደሌለው ገልጿል። ቀደም ሲል ለአፍሪካ ህብረት የሰላምና ደህንነት ምክር ቤት በላከው ደብዳቤው ሰኔ 2016 ዓ.ም መውጣት ያለባቸው የ2000 ሰላም አስከባሪ ኃይሎች ቆይታቸው እስከ መስከረም 2017 ዓ.ም ድረስ እንዲራዘም መጠየቁ ይታወሳል። የሰላም አስከባሪ ኃይሎችን ከአገሪቱ በማስወጣት ረገድ በተለይም ደግሞ በሶማሊያ ተስማርቶ የሚገኘውን የኢትዮጵያ መከላከያ ሰራዊትን በተመለከተ በባለስልጣናት መካከል የተለያዩ ሀሳቦች ሲንጸባረቁ ቆይተዋል። የሶማሊያ ፌዴራል መንግስት የኢትዮጵያ ሰራዊት ከሶማሊያ ለማስወጣት ቢወስንም አንዳንድ የሶማሊያ ግዛት መሪዎችና የምክር ቤት አባላት ውሳኔውን ሲቃወሙ ቆይተዋል። ኢትዮጵያም ከሶማሌ ተነጥላ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር የባህር በር ማግኘት የሚያስችላትን ስምምነት መፈረሟን ተከትሎ በሁለቱ ሀገራት መካከል ዲፕሎማሲያዊ ውጥረት ፈጥሯል። ይህን ተከትሎም ለሶማሊያ መረጋጋት ትልቅ ኃላፊነት ሲወጣ የቆየው የኢትዮጵያ መከላከያ ሰራዊት ከሶማሊያ እንዲወጣ ፍላጎታቸው መሆኑን የአገሪቱ ባለስልጣናት በይፋ ሲናገሩ ቆይተዋል።
የኢትዮጵያ ሰራዊት ለአካባቢው አደገኛ ነው ተብሎ የነበረውን የእስላማዊ ፍርድ ቤቶች ቡድን ዛቻን ተከትሎ ወደ ሶማሊያ ዘልቆ በመግባት የቡድኑ መዋቅር በማፈራረስ ለሶማሊያ መንግስት መጠናከር ድጋፉን አድርጓል። ከዚያም በኋላ በአህጉራዊና ዓለም አቀፋዊ ተልእኮች ስር በመሆን አልሸባብ በሶማሊያ ፌዴራል መንግስት ላይ የደቀነውን አደጋ ለመግታት ከፍተኛ ሚና ሲጫወት መቆየቱ ይነገርለታል። ይሁን እንጂ በአዲስ አበባና በሞቃዲሾ መካከል የተፈጠረው ዲፕሎማሲያዊ ውጥረት አልሸባብን በመዋጋት ልምድ ያዳበረውን የኢትዮጵያ መከላከያ ሰራዊት በአገሪቱ የማስቀጠልን ንግግር አስቸጋሪ አድርጎታል። ፊልድ ማርሻል ብርሃኑ ጁላም የሶማሊያ መንግስት ሞቃዲሾ እንዲቀመጥ ያደረገው የኢትዮጵያ መከላከያ ሰራዊት ነው በማለት የኢትዮጵያ መከላከያ ሰራዊት ነገ ቢወጣ የሶማሊያ ፌዴራል መንግስት ሞቃዲሾ የሚቀመጥ አይመስለኝም ማለታቸው አይዘነጋም። የወታደሩ ውጣ ውጣው ዝግብ በቀጠለበት በዚህ ወቅት ቢቢሲ አማርኛ እንደ አነጋጋሪ ዘገባ ይዞ ወጥቷል። ዘገባው የኢትዮጵያ መከላከያ ሰራዊት ማለትም የኢትዮጵያ ወታደሮች እስላማዊ ታጣቂ ቡድን የሆነውን አልሸባብን እያሳደዱ ከሶማሊያ መንግስት ፈቃዶች ሶማሊያን ድንበር አቋርጠው መግባታቸውን የሚያመላክት ነው። ከኢትዮጵያ ጋር ከሚካለሉት የሶማሌ ግዛቶች መካከል አንዷ የሆነችው የሂራን ግዛት ከተማ ማታባን ነዋሪዎች በከፍተኛ ሁኔታ የታጠቁ በሺዎች የሚቆጠሩ የኢትዮጵያ ሰራዊት አባላትን መመልከታቸውን ለቢቢሲ ተናግረዋል። የማታባን ከተማ አስተዳዳሪ ወታደሮቹ የአልሸባብን ታጣቂዎች እየተከተሉ ከመንግስት ፈቃዶች የሶማሊያን ድንበር ማቋረጣቸውን ከገለጹ በኋላ የሰራዊት አባላቱ ወደ መጡበት መመለሳቸውን ለቢቢሲ ሶማልኛ ተናግረዋል። በደቡባዊ ሶማሊያ የምትገኘው ሂራን ግዛትን የሚያስተዳድሩት በሽር አብዱራማን ሸኬ ለቢቢሲ ሶማልኛ ሲናገሩ ወደ ሶማሊያ ግዛት ገብተው የነበሩት ወታደሮች ቁጥር ወደ 3000 እንደሚጠጋ ገልጸዋል። አንዳንዶች በቁጥር ከ3000 እስከ 4000 የሚያደርሷቸው የኢትዮጵያ መከላከያ ሰራዊት አባላት ከኢትዮጵያ ፈርፈር ከተባለች የድንበር ከተማ ተነስተው ሶማሊያ የገቡት ሰኔ 14 2016 ዓ.ም መሆኑን ዘገባው አመላክቷል። በሽር አብዱራማን ሸኬ ከኢትዮጵያ ወታደሮች ከግዛቱ አስተዳዳሪዎችና ከሶማሊያ የፌዴራል መንግስት ጋር ንግግር ከተደረገ በኋላ የሰራዊት አባላቱ ወደ መጡበት እንዲመለሱ መደረጉን አመላክተዋል። ይህን የኢትዮጵያ ወታደሮች ስምሪትን በተመለከተ ከኢትዮጵያ መንግስት በኩል እስካሁን የተባለ ነገር የለም። ሂራን ኦንላይን የተባለ መገናኛ ብዙሃን እንደዘገበው ከሆነ የኢትዮጵያ ሰራዊት በፈርፈር የድንበር ከተማ አቅራቢያ የታዩትን የአልሸባብ ተዋጊዎችን እያሳደዱ 70 ኪሎ ሜትር ያክል ወደ ሶማሊያ ድንበር ዘልቀው ገብተዋል። የኢትዮጵያ ጦር ከሶማሊያ ፌዴራል መንግስት እውቅና ውጭ የሶማሊያን ድንበር ጥሶ ሲገባ ይህ የመጀመሪያው አይደለም። ከሁለት ሳምንታት በፊት በተመሳሳይ ሁኔታ የኢትዮጵያ መከላከያ ሰራዊት አባላት ኢራንና ባኮል ወደ ተባሉ የሶማሊያ ድንበር አካባቢዎች ዘልቀው ገብተው ነበር። ከሶማሊያ ባሻገር አልሸባብ ኢላማ ሊያደርጋቸው ከሚፈልጋቸው የአካባቢው ሀገራት ኢትዮጵያ ዋነኛው ስትሆን፣ ቡድኑ በተደጋጋሚ ያደረጋቸው የጥቃት ሙከራዎች በኢትዮጵያ የደህንነትና የመከላከያ ኃይሎች መከሸፋቸው መዘገቡ ይታወሳል። ባለፈው ዓመት አልሸባብ በሶማሌ ክልል በኩል ወደ ኢትዮጵያ ተዋጊዎችን አስርጎ ለማስገባት ባደረገው ሙከራ በርካታ አባላቱና አዛዦቹ መገደላቸው አይዘነጋም። በአፍሪካ ህብረት ጥላ ስርና ከሶማሌ መንግስት ጋር በተደረሰ ስምምነት ኢትዮጵያ ወደ 10,000 የሚጠጉ ወታደሮች በሶማሌ ውስጥ ያላት ሲሆን በቅርቡ በሁለቱ ሀገራት መካከል በተከሰተው አለመግባባት ሶማሊያ የኢትዮጵያ ጦር ከግዛቷ እንዲወጣ መጠየቋ ይታወቃል። ታዲያ በዚህ ቀጠና የዘግብ ወቅት የኢትዮጵያ ወታደሮች ወደ ሶማሊያ ዘልቆ መግባት ሌላ ውጥረት ሳይፈጥር አይቀርም። ወታደሩ 70 ኪሎ ሜትሮችን የተጓዘው የሁለቱ ሀገራት ዲፕሎማሲያዊ ግንኙነት በተበላሸበትና የሶማሊያ ባለስልጣናት ኢትዮጵያ ከሶማሌላንድ ጋር የደረሰችውን ስምምነት ተከትሎ በተደጋጋሚ ኢትዮጵያን እየከሰሱ ባለበት ወቅት መሆኑ ጉዳዩን የበለጠ አሳሳቢ እንደሚያደርገው ይታመናል። እስካሁን ባለው መረጃ መሰረት በወታደሩ የ70 ኪሎ ሜትር ጉዞ ዙሪያ የጠቅላይ ሚኒስትር አብይ አህመድ አስተዳደር ምንም ምላሽ አልሰጠም። ወታደሩ ይውጣ እየተባለ ባለበት በዚህ ሁኔታ ለምን ድንበር ጥሶ ገባ የሚለው ጥያቄ በርካታ የፖለቲካ ተንታኞችን ከብዙ አቅጣጫ ማወያየቱ አይቀርም። ምላሽ ባይሰጥም የጠቅላይ ሚኒስትር አብይ አህመድ መንግስት ሶማሊያ ያለ ኢትዮጵያ ወታደር ህይወት የላትም የሚል አቋም ያለው ይመስላል። ሰላም ለሀገራችን፣ ሰላም ለመላው ዓለም ይሁን። አበቃን።